አሰላሙ አሌይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ እህት ወንድሞቼ እንደምን አላችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ነው? ከኔ ጋር አልሐምዱሊላህ ረብልዓለሚን ሁሉ ነገር ሰላም ነው። የፈጣሪ እዝነትና በረከት ሰላም በእናንተ ላይ ይሁን። አላህ ይጠብቀን፣ አላህ ይጠብቃችሁ፣ ተክፉ ነገር ይሰውረን እላለሁ። ለማንኛውም ነገር መጀመሪያ ስንጀምር ያው ዱዓ ያስፈልጋል። አልሐምዱሊላህ እስካሁን ያደረሰን ጌታ ከአሁን በኋላም እሱ ነው የሚያውቀውና ሀገራችን ሰላም አለ ያደርግልን። በመቀጠል አሁን ላሳያቸው የፈለግኩት ነገር ብዙ እህቶች የማናውቀው አለ። እህቶቼ ፋጡማ ወሎቱ የሚል አለ እዚ ጋ እየገባችሁ ሰብስክራይብ አድርጉኝ። በመቀጠል ስለ ዩቱብ ማለት ነው አዲስ ዩቱብ ጀማሪዎች የኔ ቢጤዎች ማለት ነው። ሰዓታችን ስንት ሰዓት እንደደረሰልን ያው 4000 ሰዓት ሳንሞላ ሞኔታይዝ እንደማንሆን ሁላችንም እናውቃለን። ዩቱብ ስንጀምር ማለት ነው 1000 ሰብስክራይብ እና 4000 ሰዓት ያስፈልገናል ሞኔታይዝ ለመሆን ወይም ባለደሞዝተኛ ለመሆን ማለት ነው። ይህንን ካላሟላን ደግሞ ዩቱብ አይከፍለንም ማለት ነው። ሲቀጥል አሁን ጎግል ክሮም ላይ ገብተን እንዴት ሰዓታችን ነው የምናየው? ብዙዎቻችን የምንሳሳተው ቀጥታ ጎግል ላይ እንገባና አሁን ይሄ አለ እዚ ላይ ዩቱብ ስቱዲዮ ብላችሁ ሰርች አድርጋችሁ የምታየው ልጆች አላችሁ። እንደዛ አይደለም። አሁን እዚ ላይ ዩቱብ ስቱዲዮ ብላችሁ ስትጽፉ ቀጥታ የት ነው የሚያስገባችሁ? ዩቱብ ስቱዲዮ ውስጥ ነው የሚያስገባችሁ። እንደዛ አይደለም የሚጀመረው ማለት ነው። ሰዓት ለማየት ስትፈልጉ እዚ ጋር www.youtube.com ብላችሁ ነው የምታዩት። እኔ ይኸው እዚ ጋር አለ ዩቱብ ምልክቷን ጫን እላታለሁኝ። ይሄው እንደዚህ ይመጣልናል። በዚህ መልክ ወደ ዩቱብ ያስገባናል። www.com ዩቱብ.com ብላችሁ እንደዚህ ሰርች ስታደርጉ እንደዚህ ነው የሚመጣላችሁ። እንደዚህ ስትነኩት ቀጥታ ልክ እንደ ላፕቶፕ እንዲሆንልን ተፈለጋችሁ ይችን ሶስት ነጠብጣቧን ትነኳታላችሁ፣ ከላይ መጨረሻ ላይ ማለት ነው። ይቅርታ መለስኩት። እና ይሄው እንደዚህ ይመጣል። አሁን ይችን ሶስት ነጠብጣብ በስተቀኝ መጨረሻ ላይ ያለችውን እንነካታለን። ከነካናት ዲስክቶፕ የሚላለች የላፕቶፕ ምልክቷ ይቺ ማለት ነው። ይቺ ሳጥኗን ዲስክቶፕ እናደርገዋለን። ዲስክቶፕ ይችን ራይት እናደርግና እናበራታለን። ይኸው በርታለች። አሁን በዚህ መልክ ከፈተልን። የኔ ትራንስሌሽን አለኝ የቋንቋ መቀያየሪያ ማለት ነው። ይሄው ዝጋለኝ። ይሄም እንደምታዩት ጫን እለዋለሁኝ ማለት ነው። አረበኛ፣ አማረኛም እንግሊዘኛም ነው። ይሄው አማረኛ ሆነልኝ ማለት ነው። እኔ እዚህ ታች ላይ እንደምታዩት እዚህ ጋር ቋንቋ ትቀይርልኛለች። እቺን እየነካው ተፈለግኩ አረበኛ አድርገዋለሁ፣ ተፈለግኩ አማረኛ አድርገዋለሁ፣ ተፈለግኩ ደግሞ እንግሊዘኛ እቀያይረዋለሁ በሚገባ መልኩ ማለት ነው። እና እንደዚህ ይመጣላችኋል። ቀጥታ የት ነው የምትገቡት? አሁን እቺ ፕሮፋይላችሁ ፕሮፋይል ይታያችኋለች አይደል? እዚህ ጋር ትንሽ ሆና እሷን ጫን እላታለሁ። አንድ ጊዜ ጫን እላትና አሁንም ይሄው ዝጋ። ቅንብሮች የሚል መቶልኛል። ይሄው ዝጋ ማለት ነው። የዩቱብ ምልክት ማለት ነው። መቀነባበር የዩቱብ ምልክት ቅንብሮች፣ የስቱዲዮ ዩቱብ ስቱዲዮ ምልክቱ ቅንብሮች የሚል ይመጣችን። ጫን እንላታለን። ጫን ስንላት ይሄው እንደዚህ መጣለን። አሁን ይሄ በዲስክቶፕ ስላደረግነው ነው እንጂ ዩቱብ ስቱዲዮ ነው፣ ዩቱብ ስቱዲዮ ላይ ነው ያለ ነው ማለት ነው። ከዛ እንደዚህ ይመጣልናል። ይሄው እንደምታዩት ማለት ነው።
ይቺን ትነኳታላችሁ። ፕሮፋይል የታች በኩል ያለችባትን ይቺን ፕሮፋይላችሁ ያለችባቸው ትነኩታላችሁ ማለት ነው። ይሄው እዚህ ጋር ጫን አንድ ጊዜ ስትሉት በጣም ቀላል ነው። ይሄው እንደዚህ መጣ፣ የራሴ ዩቱብ ማለት ነው። ሲመጣ አሁንም ሶስት ነጠብጣቧ ላይ ይነካለሁ፣ በስተቀኝ መጨረሻ ላይ ያለችውን። የኔ ለምንድነው ቋንቋ ለመቀየር ስለምፈልግ ማለት ነው። ይሄው ቋንቋ ለመቀየር ስትፈልጉ ይች ናት የኔ ቋንቋ ለመቀየር መቀየሪያ ስላለኝ እነካዋለሁ፣ አማርኛ እንደሆነልኝ ማለት ነው። አረበኛም ቢሆን እንግሊዝኛም ቢሆን ችግር የለውም፣ ግን ይብለጥ ቋንቋችን መግባቢያችን አማርኛ እስከሆነ ድረስ እንዲገባን እዚህ ጋር ገብቼ ቀይረዋለሁ በአማርኛ። ይሄው መጣ። የስርጥ ማበጀት ይላል እዚች ጋር፣ ይቺ የመጀመሪያው ላይ እዚች ጋር እችን ነካ እናደርጋታለን አንድ ጊዜ ማለት ነው። አሁን ዩቱብ ስታዲዮ ውስጥ ቀጥታ ዩቱብ ስታዲዮ አያስገባንም፣ ወደ ጎግል ክሮም ነው። ልክ ዲስክቶፕ አድርጎ ማለት ነው። ይሄው አሁን እየከፈተ ነው። ይሄው እንደዚህ መጣ። አሁንም ቋንቋ ተቀይሯል፣ እቀይረዋለሁ በአረበኛ ነው። ይሄው በአማርኛ መጣ። አሁን ይሄው ከፍቶልናል ከፍቶልናል። ሰዓታችን ለማየት ዝግጁ ነን ማለት ነው። ከዛ ምንድነው የምትነኩት? ይቺ እዚህ ጋ የዶላር ምልክት አለች፣ ኤስ ምልክት፣ የዶላር ምልክት ማለት ነው። ምንድነው የምትለው? ተለይተው የቀረቡ ክፍሎች ትላለች በአማርኛ ማለት ነው። ይሄው ትታያችኋለች እዚህ ጋ። ከዛ እሷን አንድ ጊዜ ጫን ትላታላችሁ፣ ይችን የዶላሯ ምልክት ይሄው ቀጥታ ያላችሁ ሰብስክራይብ እና ስንት ሰብስክራይብ እንዳላችሁ፣ ስንት እይታ እንዳላችሁ፣ ስንት ሰዓት እንዳላችሁ ይሄው እዚህ ጋር መጣላችሁ ማለት ነው። እኔ አንድ አመቴን ሰዓቴን ሳልሞላ ስላቆየሁት እንዳለ አንስቶብኝ እንደገና ይሄው እየሞላ ነው፣ እየቀረበንም አሁንም አልሐምዱሊላ መማት አይደለም። እና እንደዛ እያደረጋችሁ ሙሉ ትላችኋለሁ። ውድ እህት ወንድሞቼ በጣም ቀላል ነው። ዩቱብ ስታዲዮ ብዙ ነገሮች ያሳየናል፣ ብዙ ነገሮች ያስተምረናል። ስንት ወንድ ልጅ ስንት ሴት ልጅ እንደሚከታተለን ራሱ ያሳየናል። ቀጥታ ዩቱብ ስቱዲዮ ስንገባ ማለት ነው። ይህ ኮሜንት የሚሰጡልን ይሄው እንደሚታዩት እዚህ ጋር ፕሌሊስት የሚለው እንገባለን። እዚህ ጋር ፕሌሊስት የሚለው እዚጋ እንገባለን። ልክ የተወሰደው እንደገባ ማለት ነው። እዚጋ ከዛ በ28 ሰዓት በ28 ቀን ስንት እይታዎች እንዳለን ራሱ እዚጋ ያሳየናል ማለት ነው። በ28 ቀን ውስጥ ስንት እይታዎች እንዳለን ይሄው እንደሚታዩት ላስት 28 ቀን ስንት እይታዎች እንዳለው እኔ 20 ሰዓት ከ21 ደቂቃ አለኝ በ28 ቀን ማለት ነው። አሁን እዚህ ጋር ደግሞ ወንድና ሴት ነው ማለት ነው የሚከታተለኝ። ወንድ ማንም አያየኝም ማለት ነው። እንደምናው የወንዶች የቡዳ መድኃኒት ነኝ ተብያለሁ። ይህን ያክል ወንድ ይሄ ወንድ ነው። ሜል 0% ነው። ወንድ ምንም አይከታተለኝም ማለት ነው። ሴቶች ናቸው። ሴቶች 100% ይከታተሉኛል ማለት ነው። ከልብ አመሰግናለሁ። በመቀጠል እድሜ አለ። እድሜያቸው ከ13 እስከ 17 ያሉት የለም፣ አልደረሱም ማለት ነው። ከ18 እስከ 24ም ዩቱብ አይጠቀሙም ማለት ነው፣ አይከታተሉኝም። ከ25 እስከ 30 100% እነሱ ናቸው የሚከታተሉኝ። እድሜያቸው ከ25
ባህል አይነት የመዳም አባት ነው እና ከ25 እስከ 34 እድሜያቸው 100% ይከታተልናል ማለት ነው። ከ35 እስከ 44 አመት ያሉት አይከታተልም። ከ45 እስከ 54 ያሉ አይከታተልኝም። በቃ ከዚህ በታች ያለ አይከታተልኝም ማለት ነው። የሚከታተልኝ ከ25 እስከ 34 እድሜ ያላቸው ያውኛል ማለት ነው። እና ብዙ ነገር ያሳየናል፣ ብዙ ነገር ያስተምረናል። እዚህ ጋር ደግሞ የየት ሀገር ናቸው የሚያውኝ? ኢትዮጵያ 33.9% ያውኛል። እንዴ ማሻአላህ አሌክ ኢትዮጵያዎች እንዴት ነው ዋይፋይ? ሳውዲ አረቢያ 14.4% ያውኛል። እንዴ ኢትዮጵያ ነው የሚበልጠው ማለት ነው። ሱብሃንአላህ ዩናይትድ አረብ ኢማራት 3.4 እነዚህ ናቸው ማለት ነው የኔ ተከታዮች። እንግዲህ ኢንሻአላህ ደግሞ እያደር ይመጣሉ እና እንደዚህ ነው ፈርጦ ማለት ነው። ዩቱብ ስቱዲዮ ብዙ ነገሮች ዩቱብ ስንከፍት መጀመሪያ ዩቱብ ስቱዲዮ ያስፈልገናል። ዩቱብ ስቱዲዮ ብዙ ነገሮችን ያሳየናል። ስራ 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 እያለ ነው እያሉ ነው እነዚህ እንግዲህ ሪያድ ያላችሁ ስራ የፈታችሁ ካላችሁ ንገሩኝ። በውስጥ ምግብና ጽዳት ነው፣ ሹጋ ቤት። ይሄ የመዳሜ አባት ነው። አንድ አመት ከምናምን ሰርቼባቸዋለሁ። ይሄው ይደውላል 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 እና ስራ እያሉ ነው። ሽማግሌዎች ናቸው። የምፈልጉ ካላችሁ ውስጥ አናግሩኝ። እና ውድ እህቶቼ ወንድሞቼ፣ ለአላህ ብዬ እወዳችኋለሁኝ። ሰላማችሁ ብዝዝት ይበል። አላህ ይጠብቀን። ኢትዮጵያ ለዘላለም ትኖር። በድጋሚ ነው እንዲገባችሁ ብዬ ነው። በጣም ቀላል ነው። በጣም ቀላል ይሄ እንዲገባችሁ ብዬ ነው እየደጋገምኩት ያለሁት። አሁን ቀጥታ ዩቱብ ስቱዲዮ እየገባ ነው። እያያችሁ ነው። የዶላር ምልክቷ ነው የምንነካት ማለት ነው። እዚች ጋር ደግሞ የሆነች ቁልፍ አለች። እቺ የምታያት ቁልፍ በጣም አስቸጋሪ ነች። እቺ ካልጠፋች ሞኔታይዝ አይሆንም ብለዋል እንግዲህ የሚያውቁ ልጆች። እንሻላ እኔ ትንሽ ስለቀረኝ ልሙላና ሰዓቴ ከዛ በኋላ አስተካክለዋለሁ። እንሻላ ሳይሞላ አስተካክለዋለሁ ቀድሜ ማለት ነው። እና በጣም አስቸጋሪ ነች እቺ ቁልፍ።
ካለች ሞኔታይዝ ጭራሽ አይሆንም ማለት ነው። እና ቻናላችን ተቆልፈዋል ማለት ነው። ልጅችን ገብተን ሁላችንም ብንሆን መክፈት አለብን። አከፋፈቱ ደግሞ በጣም ቀላል ነው። ኢንሻላህ የሚቀጥለው ቪዲዮ እሰራለሁ ማለት ነው። ይህን ስክሪን ሪኮርደር የምትፈልጉ ልጆች ደግሞ ካላችሁ ኢንሻአላህ ቪዲዮ ሰራለሁ፣ አሳያችኋለሁ በሚገባችሁ መልኩ ማለት ነው።